በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር በአምላክ ቅዱስ ዳዊት መዝሙር 106 እግዚአብሔር አመስግኑ ቸሩ ነውና ምሕረቱ ለዘላለም ነውና። እግዚአብሔር ያዳናቸው ከጠላታቸው እጅ ያዳናቸው ይናገሩ ዘንድ ከምስራቅና ከምዕራብ ከምስና ከባህር ከየሀገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ። የሚኖርበትም ከተማ መንገድ አላገኙም። ተራቡ ተጠሙም፣ ሰውነታቸውን በላያቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ወደሚኖሩበትም ሀገር ይሄዱ ዘንድ የቀና መንገድን መራቸው። የእግዚአብሔር ምሕረት ለሰው ልጆችም ያደረገውን ድንቅ ነገሩ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። በጨለማና በሞት ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔር ቃል ስለ አማረሩ የልዑሉን ምክር ስለ አስቆጡ ልባቸውን በመከራ ደከመ። ታመሙ የሚረዳቸው አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እግር ብረታቸውን ሰበረ። የእግዚአብሔር ምሕረት ለሰው ልጆች ያደረገውን ድንቅ ንገሩ። የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቀጥቅጧልና። ከበደላቸውም ጎዳና ተቀበላቸው፣ በኃጢአታቸው ተሰቃይተዋልና። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ቃሉን ልኮ ፈወሳቸው፣ ከጥፋታቸው አዳናቸው። የእግዚአብሔር ምሕረት ለሰው ልጆች ያደረገውን ድንቅ ንገሩ። የምስጋና መስዋዕት ይሰውለት፣ በደስታንም ስራውን ይንገሩ። በመርከቦቹ ወደ ባህር የሚወርዱ በብዙ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔር ስራ በጥልቅም ያላቸውን ድንቅን አወቁ። ተናገሩ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ሰውነታቸው በመከራ ቀለጠች፣ ደነገጡ፣ እንደ ሰካራም ተንገዳገዱ። ጥበባቸውን ሁሉ ተዋጠ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። አውሎ ነፋስም ጸጥ አደረገ፣ ባህሩም ዝም አለ፣ ማዕበሉም ዝም አለ። አርፈዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። የእግዚአብሔር ምሕረት ለሰው ልጆች ድንቁን ንገሩ። በአሕዛብ ጉባኤ ከፍ ከፍ ያደርጉታል፣ በሽማግሌዎችም ሸንጎ ያመሰግኑታል። ወንዞችን በምድረ በዳ አደረገ፣ የውሃውን ምንጮች ደረቅ አደረጋቸው። በተቀመጡበት ሰዎች ክፋትን ፍሬዋን ምድረ ጨው አደረጉት። ምድረ በዳ ለውሃ መውረጃ ደረቁንም የምድር ውሃ ምንጮች አደረገ። በዚያም ራብተኞቹን አስቀመጠ። የሚኖርባቸውን ከተሞች ሰሩ፣ እርሻዎቹም ዘሩ፣ ወይኖቻቸውም ተከሉ፣ የእህልም መሰበን አደረጉ። ባረኳቸው፣ እጅግም በዙ፣ እንስሶቻቸውም አላሳነሰባቸውም። እነርሱ በክፉ መከራና በጭንቀት ተሰቃዩ፣ እያነሱም ሄዱ። በአለቆችንም ላይ ሐሰር ፈሰሰ፣ መንገድንም በሌለበት በምድረ በዳ አሳታቸው። ችግረኛንም በችግሩ ረዳው፣ እንደ ሀገር በጎች አደረገው። ቅኖች ይዩ ደስም ይበላቸው፣ አመፃ ሁሉ አፏን ትዘጋለች። ይህ የሚጠብቅ ጥበበኛ ማን ነው? እግዚአብሔር ይቅር ባይ እንደሆነ ያውቃል። መዝሙር 107 ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግናለሁ፣ እዘምራለሁ፣ ክብሬ ይመለስልኛል። በበገና በመሰንቆ እነሳለሁ፣ ማልጄም እነሳለሁ። አቤቱ በአሕዛብ መካከል አመሰግናለሁ፣ በወገኖችም መካከል እዘምራለሁ። ምሕረት በሰማይ ላይ ታላቅ ናትና፣ እውነትም እስከ ደመናት ድረስ ነውና። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ወዳጆቹ ይድኑ ዘንድ በቀኝ አድን፣ አድምጠኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል። ስቄማን እከፍላለሁ፣ የሸለቆ ቦታዎችም እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ካህን ሞዓብም ተስፋዬ ነው። በኤዶምያስ ላይ ጫማዬ እዘረጋለሁ፣ ፍልስጥኤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶም ይመራኛል? አቤቱ የጣርከኝ አንተ አይደለህምን? አምላካችን ሆይ ከጸሎታችን ጋር አትወጣም። በመከራችን ረድኤት ስጠን። በሰውም መታመን ከንቱ ነው። በእግዚአብሔር ኃይልን እናድርጋለን፣ እርሱም የሚያስጨንቁን ያዋርዳቸዋል። አሜን። መዝሙር 108 አቤቱ ልመናዬን ችል አትበል። የአመፀኛ አፍና የኃጢአተኛ አፍ በላዬ
ተላቅቀዋልና በሽንገላ አንደበትንም በላዬ ተናገረ። በጠል ከበቡኝ፣ በከንቱንም ተዋጉኝ። በወደድኳቸው ፋንታ ጣሉኝ፣ እኔ ግን እጸልያለሁ። በመልካም ፋንታ ክፉን ከፈሉኝ፣ በወደድኳቸው ፋንታ ጣሉኝ። በላይ ኃጢአተኛ ሾሙ፣ ሰይጣንም በቀኙ ይቆም። በሚከራከርን ጊዜ ተረድቶ ይውጣ። ጸሎቱንም በደል ትሆንበት። ዘመኖቹም ጥቂት ይሁኑ፣ ሹሞቹም ሌላ ይውሰድ። ልጆቹም ድሀ አደጎች ይሁኑ፣ ሚስቱንም መበለት ትሁን። ልጆቹም ታውከው ይሰደዱ፣ ይለምኑ፣ ከቤታቸውም ያባርሯቸው። ባለዕዳም ገንዘቡን ሁሉ ይበርብረው፣ የደካማ አባትንም ሁሉ ባዕድ ይበዝብዘው። የሚረዳውንም አያገኝም። ለድሀ አደግ ልጆቹ የሚራራ አይኑር፣ ልጆቹም ይጥፉ። በአንዲት ትውልድ ስሙ ትጥፋ። የአባት ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አይደምሰስ። በእግዚአብሔር ፊት ሁልጊዜ ይኑር፣ መታሰቢያም ከምድር ይጥፋ። ምጽዋትን ያደርግ ዘንድ አላሰበምና፣ ድሀ ምስኪንም ሰው አሳድዷልና፣ ልቡንም ሰውን ለመግደል የጨከነ ነውና። መርገምን መረጣት፣ ወደ እርሱም አትምጣ። በረከትም አልመረጠም፣ ከእርሱም ትራቅ። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለብስ ልብስ ሁልጊዜ እንደሚታጠቅ ትጥቅ ትሆነው። ይህ ስራ በእግዚአብሔር ዘንድ በሚያጣሉኝ በነፍሴ ላይ ክፋትን በሚናገር ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ። ምሕረትህ መልካም ነውና አድነኝ። እኔ ድሀና ምስኪን ነኝ፣ ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅሁ፣ እንደ አንበጣም ረገፍኩ። ጉልበቶቼ በጾም ደከሙ፣ ሥጋዬም ቅባት በማጣት ከሳ። እኔም በእርሱ ዘንድ ተሰደብሁ፣ ባዩኝ ጊዜም ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ ስለ ምሕረትህም አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህች እንዳደረግህ ይወቁ። እነርሱ ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱም ይፈሩ፣ ባሪያህ ግን ደስ ይበለው። የሚጣሉኝ እፍረትና ውርደትን ይልበሱ፣ ኃጢአተኞቹ እንደ መጎናጸፊያ ይልበሷት። እግዚአብሔር በአፌ እጅግ አመሰግነዋለሁ፣ በብዙዎቹ መካከል አከብረዋለሁ። ነፍሴ ከሚገቧት ያድን ዘንድ በእኔ በድሀው ቀኝ ቆመዋልና። መዝሙር 109 ጌታ ጌታዬ ጠላቶቼ ለእግርህ መርገጫ እስካደርጋቸው ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይል በትር ከጽዮን ይልክልሃል፣ በጠላቶቹ መካከል ትገዛለህ። ቀዳሚ በኃይል ቀን በቅዱሳን ብርሃን ከአንተ ጋር ነበር። ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብዬ እግዚአብሔር ማለ። አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። እግዚአብሔር በቀኝ ነው። ነገስታት በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳቸውንም ያበዛል። በምድር ላይ የብዙዎችን ራሶች ይቀጠቅጣል። በመንገድ ከፈሳሽ ውሃ ጠጡ። ስለዚህ ራስህ ከፍ ይላል። መዝሙር 110 አቤቱ በቅኖች ሸንጎ በጉባኤ በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ስራ ታላቅ ናት፣ በፈቃዱም ሁሉ የተፈለገች ናት። ስራው ምስጋናና የጌትነት ክብር ነው፣ ጽድቅም ለዘላለም ይኖራል። ለጌትነቱ መታሰቢያ አደረገ። እግዚአብሔር መሐሪ ይቅር ባይ ነው። ለሚፈሩት ምግብን ይሰጣቸው፣ ኪዳኑም ለዘላለም ያስበዋል። የአሕዛብ ርስት ይሰጣቸው ዘንድ ለአሕዛብ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ቅን ነው፣ ትእዛዙንም ሁሉ የታመነ ነው። ለዘላለም የጸና ነው፣ በእውነት በቅንም የተሰራ ነው። እግዚአብሔር መድኃኒትን ለሕዝቡ ላከ፣ ኪዳኑም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው። ለሚያደርጓት ሁሉ ምክር መልካም ናት፣ ምስጋናውም ለዘላለም ይኖራል። አሜን። ስለ ቃሉ የቃል ባለቤት ለእግዚአብሔር ስሙ የከበረና የተመሰገነ ከፍ ከፍ ያለ አሜን። የወደቀ የነጠውን በአፈትጋ መላእክት ይታረምልኝ። የልብ አምላክ ቅዱስ ዳዊት በረከትና ረድኤት ምልጃና ጸሎት ከኔ ከኃጢአተኛ ደካማ ልጄ እንዲሁም ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኖር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ህድግ ለነ አበሳይነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰለነ
ኢታብአነ እግዚኦ ውስተ መንሱት አላድነነ ዋልሃነ እምኩሉ ኩስ መዛኬት መንግስት ኃይለ ስብሐት በሰላም ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል ወኅሊናኪ ወድንግል በሥጋኪ እምእግዚአብሔር ጸባኦት ሰላም ለኪ በረከት አንቲ እምአንስቶ ቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ወንተነ አብ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለሙ ዓለም ለዘላለሙ አሜን።